ጥና የዚህ ዩቱዩብ ዩቱብ ቻናል ተከታታዮች እንደምናላችሁ አሁን የማቀርብላችሁ ቪዲዮ ቁጥር ሶስት የመረጃ ናሙና መረጣ ስልት ወይም በእንግሊዝኛው ሳምፕሊንግ ሜትርስ በሚል ረዕሰ ጉዳይ ላይ ይሆናል እንግዲህ ይሄ ቪዲዮ ቁጥር ሶስት ያልኩት ቪዲዮ ቁጥር አንድ እና ቪዲዮ ቁጥር ሁለት አለ ማለት ነው እንዲሁም ቪዲዮ ቁጥር አራት አምስት ስድስት እና ሰባት አሉ በአጠቃላይ ሰባት ናቸው ስለ መረጃ አሰባሰብ ስልትን በተመለከተ ምሉ ኢንፎርሜሽን ለማግኘት የሚያስችላቸው የሚለውን ለማስታወስ ይፈልጋለሁ ስለዚህ ምናልባት ቪዲዮ ቁጥር ሶስት ላይ አሁን ያላችሁት ቪዲዮ ቁጥር አንድ ሁለትንም ሪፈር እንድታደረጉ መክራችኋለው አሁን በቀጥታ ወደ ዝግጅቴ እገባለው መልካም ቆይታ በጥናትና ምርምር አካሄድ ስልት ውስጥ ከጥናትና ምርምር አይነቶችና የመረጃ ምንጮች መለየት ቀጥሎ የሚከናወን ተግባር ቢኖር ከናሙና ወሳ ስልቶች ውስጥ ተገቢውና ትክክለኛውም ዘዴዎች መለየት ነው እስቲ ስለ ናሙና መረጣ ስልት ከማውሳታችን በፊት ናሙና ማለት ምን ማለት ነው ወይም ናሙና ንሞናም ይባላል አንዳንድ መጣጥፎች ላይ በነገራችን ላይ እኔ የተጠቀምኩበት በራሴ መጽሐፍ ስጽፍ በነበረው መልክ ነው ከዛ በኋላ ስያሜዎች ብዙ ጊዜ እንደገና ታይተው አንዳንድ ስያሜዎች የተሰጠዋሉ ስለዚህ ዞሮ ዞሮ አግባቡን ድረስ ችግር የለውም ናሙና ስለ እኔ ሳምፕሊንግ ለማለፍ ፈልጌን ንሞና የሚባል እንደሚባል ነው ስለዚህ አንዳንድ ቴክኒካል ተርሞች ሲያጋጥማችሁ በእንግሊዝኛውም አብራችሁ እንድታውቁ ለማሳሰብ ነው ስለዚህ ናሙና ስንል ከሞላ ጎደር በስፋ ከናሙና መረጣ ስልት ጋር ታያዥነት ያላቸውን ቃላትና ፍቺ የናሙና አስፈላጊነት እንዲሁም የናሙና መረጣና ወሳት ስልቶችን መረዳት ያስፈልጋል ማለት ነው እስቲ ትርጉማችን እኒ ለምሳሌ ናሙና የሚል ነገር ምን ማለኑ ናሙና እንደዚሁ ደግሞ የጥናቱ አካላይ የሚሉ አባል የናሙና ማዕቀብ የናሙና ወለድ ስተት የሚባሉ ነገሮች አሉ እነዚህን አንድ በአንድ እናለን እስቲ ከናሙና ወይም ሳምፕሊንግ ከሚል እናያለን እንግዲህ ናሙና ወይም ሳምፕል ሳምፕል ማለት አጠቃላይ በጥናቱ አካላይ ውስጥ ከሚገኙት የመረጃ ምንጮችና የመረጃ ሰጪዎች ሁሉ መረጃ ማሰባሰብ በማይቻልበትና አስፈላጊ ነው ባልተገኝበትም ወቅት መረጃ በመስጠት ጠቅላላ የጥናቱን አካላይ ሊወክሉ የሚችሉና ሁሉንም የመረጃ ምንጮችንና መረጃ ሰጪዎችን እንዲወክል የተመረጠ የመረጃ ምንጭና መረጃም በውስጡ የያዘ የመረጃ ሰጪዎች ተወካይ ማለት ነው እንግዲህ እዚህ ላይ እኔ እያነበኩላችሁ ነው እናንተ ደግሞ ቀስ ያችሁ ቪዲዮን ስሎ እያረጋችሁ ዚጋ ያለውን ሚኒንግ ወይም ደግሞ ትርጉሙን ልትገነዘቡት ይገባል በቃ ተገንዝባችሁት እያንዳንዱ እዚህ ጋር ያለው እኔ ያነበብኩላችው ናሙና የሚለውን ፍቺ በደንብ እንድትገነዘቡት ይረዳል መልካም አሁን ደግሞ የጥናቱ አካላይ ወይም ፖፕሌሽን የሚለውን ደግሞ ምን ማለት ነው ፖፕሌሽን ይህ ማለት ደግሞ አጠቃላይ ጥና መረጃ ሰጪዎችን ሁሉ ያቀፈ ለመረጃ ሰጪ ናሙናዎች መረጣ በምንጭነት የሚያገለግልና መረጃዎች በወከሉ ናሙና መሰረት ከውስጡ ስለወጣ የጥናቱ ግኝቶች እና ድምዳሜዎች በቀጥታዩ በሌላ የሚመለከተው አጠቃላይ ጥናቱ ላማ ያደረጋቸው የመረጃ ሰጪ አባላት ስብስብና የመረጃ ምንጭ ክምችት ማለት ነው ይላል ጥሩ ቀጥሎ ደግሞ አባልን እናያለን በእንግሊዝኛው ያው ተቀምጧል በብራኬት ውስጥ ኤለመንት ማለት ነው እያንዳንዱን በጥናቱ አካላዊ ውስጥ የሚገኝ መረጃ ለመስጠት የሚችል መሆነ የማይችል አካልን ይመለከታል አዎ መረጃ መስጠትም አለመስጠትም ይችላል ከተመረጠ መረጃ ይሰጣል ካልተመረጠ አልተመረጠም መረጃ ይሰጥም ግን አባል ነው ማለት ነው ይህንም በደንብ እየተረዳችሁ መሄድ ይገባል እንዲ አባል ማለት ነው ማለት ብቻ ሳይሆን ምንድን ለማለት የፈለገው የሚለውን እየተረዳችሁልኝ እንደምትሄዱ ተስፋ ረጋለሁ የናሙና ማዕቀፍ ሳምፕሊንግ ፍሬም ደግሞ የሚባለው ምን ማለት ነው የናሙና ማዕቀፍ ሳምፕል ፍሬም ማለት እያንዳንዱ በጥናት አካላይ ውስጥ የሚገኝ መረጃ ለመስጠት የሚችሉ እና ለመረጃ ሰጪ ናሙና ለመመረጥ ብቃት ያላቸውን አካላት ሰብስቦ የያዘ የናሙና ማዕቀፍ ማለት ነው የናሙና ወለድ ስህተት ወይም ሳምፕሊንግ ኤረር የሚባል ነገር ደግሞ አለ ይህ ማለምን ማለት ነው ስንል የጥናቱን አካላይ ይወክላሉ ተብሎ በተመረጡ ናሙናዎችና በአጠቃላይ በጥናቱ አካላይ መካከል የሚታይ ባህሪና የማንነት ልዩነትና ክፍተትን የሚያመላክት ሲሆን የናሙና ወለድ ስህተቶች በብዙ እና በብዙ ቁጥር ናሙናዎችም የጥናቱን አካላይ የሞክል አቅማቸው እያነሰ መሄዳቸው የሚያመለክት ክስተት ነው እኔ ወደ ማብራራቱ አልሄድም ራሱ ዴፊኒሽኑ ያብራራል እናንተ ደግሞ ምን ማለት ነው የሚለውን ደግሞ ይበልጥ በሌሎች ሪፈረንስም በዚህ እንትን ፈልጋለሁ የበለጠ እንድትገነዘቡ ማንኛውም ነገር ተገንዘባችሁ መሄድ ስለሚኖርባችሁ ማለት ነው መልካም እንግዲህ የናሙና አስፈላጊነት ምንድን ነው አሁን ደግሞ ስ ናሙና ምንድን ነው ለምን ያስፈልጋል የሚለውን ደግሞ አብረናለን ምንድን ነው ለምንድን ነው የሚያስፈልገው በማንኛውም ጥናትና ምርምር ፕሮጀክት ስራ አስተማማኝ መረጃ መሰብሰብ አስፈላጊ ነው ይሁን እንጂ ጥናቱ ከሚመለከተው ሰው ወይም ነገር ሁሉ መረጃ መሰብሰብ ብዙ ጊዜ አስቸጋሪ ይሆናል በሌላ አነጋገር በመረጃ ምንጮች ውስጥ የሚገኙ የመረጃ አካላት አባላት በጣም ብዙና ሁሉንም አባላት በጥናት ውስጥ ማካተት የሚያስቸግርበት ወቅትም ያጋጥማል ለምሳሌ ያህል አንድ ተመራማሪ የኢትዮጵያን የአራተኛ ክፍል ተማሪዎች በአፍ መፍቻ ቋንቋቸው የማንበብ ክህሎ ደረጃቸውን ለማጥናት ቢፈልግ ከሁሉም አንደኛ ደረጃ ተማሪዎች መረጃ መሰብሰብ አዳጋች ስራ ከመሆኑም በላይ ብዙ ገንዘብ ጊዜና ጉልበት ይጠይቃል ስለውንም አጥቂው ሌላ አማራጭ መፈለግ ይኖርበታል አማራጩ ከጠቅላላው ጥናቱ ከሚመለከታቸው አካላት አባላት መካከል የተወሰኑትን መርጦ ለጥናቱ የሚያስፈልገውንና የሚበቃውን መረጃ ከነርሱ መሰብሰብ ይሆናል እነኝ የተመረጡት ተወካዮች ናሙና ይባላሉ የጥናትና ምርምሩ ውጤት አስተማማኝ እንዲሆን ደግሞ የሚወሰደው ናሙና ጥናቱ የሚመለከታቸውን አካላት ወካይ መሆን ይኖርበታል ይህ ማለት የናሙናው የጠቅላላውን ስብስብ ባህርያት ሁሉ የያዘ መሆን አለበት ማለት ነው ናሙናው ወካይ ከሆነ የጥናቱ ውጤት መረጃው ከሁሉም ሰዎች ወይም ነገሮች ተሰብስቦ ትንተናው ቢካይ ኖሮ ከሚገኘው ውጤት ወይም ድብዳሜ ጋር ተቀራራቢ ይሆናል እንደማለት ነው እስቲ በዚህ ስላይድ ላይ የምትመለከቱ ምሳሌ እኒው ይህ አንድ የሆነ ጥናት ነው ርዕስ ነው ይህ ጥናት የሰራተኞች ስልጠናና ተከታታይ የሙያ ማሻሻ ፕሮግራሞች በኢትዮጵያ ይላል ተግዳሮቶችና መጻ በአዲስ አበባ በሚገኙ የመንግስት መስሪያ ቤቱና መስሪያ ቤቶችና ድጅቶ ላይ የተደረገ የዳሳ ጥናት የሚል ነው ደጋግሜ እንደምለው እዚህ ውስጥ የምጠቀምባቸው ምሳሌዎች ኦልሞስት ሁሉ ማለት ይቻላል እኔ ያካሄድካቸው ጥናቶች ናቸው ይሄ ለምሳሌ በእንግሊዝኛ ያካሄድ ኩትብ ወቅት በኢትዮጵያ ስራ ምራር ኢንስቲትዩት አቅርቤው የነበረ የምርምር ውጤት መሆንን አሳውቃለሁ ስለዚህ እነዚህን ምርምሮች አንዳንዶቹ ይገኛሉ ኦንላይን አንዳንዶቹ ሌጋም ይገኛሉ ዞሮ ዞሮ ከአንድ አስራ ምናምን አመት በፊት የአካሄድ ኮንፈረንስ እንዲሆን ይታወቅልኝ ለማለት ፈልጌ ነው ስለዚህ በዚህ ጥናት ውስጥ ስናይ ምንድን ነው የምናየው በዚህ ጥናት ስንል አንዱ የጥናት ምንጭ የሆነው በአዲስ አበባ የሚገኙ የመንግስት መስሪያ ቤቶችና ድርጅቶች ሲሆኑ አያችሁ የመንግስት ነው የማያድ አይደለም ከጥናቱ መረጃ አካላትን መካከል እንበልና በየመስሪያ ቤቶች የሚገኙ መላው ሰራተኞች ሊሆኑ ይችላሉ ይሁን እንጂ ሁሉንም በአዲስ አበባ የሚገኙት የመንግስት መስሪያ ቤቶች ድርጅቶች እንዲሁም መላውን ሰራተኛ በጥናቱ ማካተት ከተው ነው አይቻልም ስለዚህ ጥናቱን አጠቃላይ አካላይ አባላት ሊወክሉ የሚችሉትን በቂ መረጃ ሊሰጡ የሚችሉ የጥናትና ና የሚደርስባቸው ድምዳሜዎች የሚደረስባቸው ድምዳሜዎች የሚሰነዘሩት የመፍትሄ ሀሳቦች ሁሉንም በጥናት ሂደት ውስጥ ያልተሳተፉትን አካላት የሚመለከት ጥቂት አካላትን መምረት የግድ ይሆናል ተገቢም ነው አሁን ወደ ናሙና አወሳስር ስልቶች እንሄዳለን የናሙና አወሳሰድ ስልቶች በሁለት ዋና ዋና ክፍሎች ይመደባሉ የመጀመሪያው እድል ሰጪ ናሙና መረጣ ዘዴ ሲባል ሁለተኛው ደግሞ እድል ከልካይ እድል ናፋጊ የናሙና መረጣ በመባል ይታወቃል እንግዲህ በእንግሊዝኛው ፕሮባብሊቲ ሳምፕሊንግ ነን ሳምፕሊንግ ይለዋል በአማርኛው እኔ ያልኩትም ይሆናል እኔ የተጠቀምኩት ሌሎች ደግሞ የሚጠቀሙት በሌላ መልክ ሊሆን ይችላል ዋናው ሀሳቡ መረዳቱ ላይ ነው እነዚህ ምድል ሰጪን እና እድል ከልካይና ሙና አወሳሰን ከዚህ በታይ በሰንጠረዡ እኔ እንደ ከዚህ ቀጥሎ እንደ ማሳያችሁ ይሆናል እሱም መጀመሪያ ደፊኒሽኑ ማወቅ ያስፈልጋል እድል ሰጪ ሙና መረጣ ምን ማለት ነው የሚለውን እያንዳንዷን ነገር መገንዘብ አስፈላጊ ነው ቀጥሎ ደግሞ ይህ አይነቱ ስልጥ የሚመረጠው ሁሉም የተመረጡ የመረጃ ምንጭ አባለ በአይነታቸው ተግባራቸው ወይም በመገለጫቸው ወይም በመመልካቸው ወይም ደግሞ ለጥናቱ የሚሰጡት ጠቀሜታ ተመሳሳይ ሲሆንና ሆሞጂኔስ ነው የሚባለው ሁሉንም ለማስተናገድ አስቸጋሪ በሚሆንበት ጊዜ ነው በሌላ በኩል ደግሞ ድል ከልካይ ወይ ናፋጌ መረጣ ማለት ደግሞ የመረጃ ምንጮችን አካላት በጥናቱ ውስጥ የመመረጥና ያለመመረጥ የሚወስነው አጥኚው ሲሆን ይህም ስልት ጥቅም ላይ የሚውሎ የመረጃ አካላቱ ብዛት አነስተኛ ወይም መጠነኛና ለመመጠንና ለመቆጣጠር የሚቻል ሲሆን እንዲሁም እያንዳንዱ የመረጃ ምንጭ አባል ወይም ኤሌመንት በአይነታቸው ተግባራቸው ወይም በመገለጫቸው ወይም በመልካቸው ወይም ደግሞ ለጥናቱ በሚሰጡ ጠቀሜታ የተለያዩ ነገር ግን ሁሉም አስፈላጊ በሚሆኑበት ወቅት ነው እስቲ ሰንጠረዦቹን እንመልከት ሰንጠረዦን በምንመለክበት ጊዜ ምን አለ የምናሙና መረጣ አይነቶች አሉ ባህርያት አሉ መገለጫ አለ ለምሳሌ ከድስ ሰጪናሙና ወይም ፕሮባብሊ ሳምፕሊንግ እንነሳ ፕሮባብሊ ሳምፕሊንግ አራት አይነት ናቸው በዋናነት ለማለት ነው እነዚህ አራቱ ተራይ ጣና ሙና የቡድና የምድብ ጣና ሙና ስልታዊ ይባላሉ በእንግሊዝኛም ሲምፕል ሳምፕሊንግ እያሌ ይናገራል ማለት ነው ይሄ እንግዲህ በዝርዝር እናየዋለን በቀጣዮቹ ቪዲዎች ከሰባቱ ቪዲዎች አንዱ በነዚህ ፕሮባቲናሳምግ ምንነትእና እንት እንደሚዘጋጁ ስለሆነእ ላይ እናያለን ቀጥሎ ያሉ ቪዲዎች ላይ እናያለን እና እያንዳንዱ ጥናት የሚመለከተው አካል አባል የጥናቱ አካላይ እንደ እጣ ፈንታው ቢመረጥም ባይመረጥም እኩል የመመረጥ እድላሉ የት በፕሮባቢሊቲ ሳምፕሊንግ ወይም በእድል ሰጪ ናሙና ማለት ነው ስሌታዊ ጥናትና ምርምር ዘዴን በበልጥ ይጠቀማል ማ ፕሮባቢሊቲ ሳምፕሊንግ የሚባለው ማለት ነው በሌላ በኩል ደግሞ እድል ከልካዊም እድል ናፋግ ናሙና ማለጣ ስልቶችን ደግሞ ስላይዱ ላይ እንደምናየው ሁ ይህ እነሱም ወደ አራት አካባቢ ናሙናዎች አሉ ወይም አምስት የናሙና አይነቶች ግኝን ናሙና ኮታ ናሙና አጋጣሚያዊ ናሙና ኢላማ ናሙና እንዲሁም በመጨረሻው ደግሞ ምን የሚላለ ጥቁማ መሰረት ያደረገ ናሙና ወይም ስኖቦል የሚላለ ይህን እንግዲህ ምናልባት እናንተ ታዩታላችሁ ዝርዝሩ ውስጥ እንገባለን እናያለን ግን ምንድን ነው ስ መገለጫችሁ ስንል ለምሳሌ ይህ እድል ናፋጊ ወይም ከልካይ ነን ፕሮባብሊቲ ሳምፕሊንግ የሚባሉት ምንድን ነው መገለጫቸው እያንዳንዱ የጥናት አካላይ አባል እኩል የሆነ የመመረት እድል የለውም ወሳኙ አጥኝ ነው ማለት ነው አጥ አጠቃላይ ውጤቱን ለመበየን ይረዳኛል ብሎ ጀነራይዝ ለማድረግ ያስችለኛል በሚል መልክ ይመርጣቸዋል በሱ መልካም ፍቃድ ላይ የተወሰነ ነው ማለት ነው እንግዲህ በአተታዊና የጥናትና ምርምር ፕሮጀክት ስራ ሂደት ግልጋሎት ላይም ግልጋሎት ይውላል በምን ላይ ባህተታዊ ኳሊቴቲቭ በተለይ በኳሊቴቲቭ ላይ ነን ፕሮባብሊ ሳምፕሊንግ ነው የምንጠቀሙ ለማለት ተፈልጎ ነው መልካም እንግዲህ በአጠቃላይ ስለ ጥናትና ምርምር በተለይ ወይም ደግሞ ስለ ሁለቱ የናሙና አወሳሰድ እድል ከልካይና እንደውም እድል ሰጪ ነን የሚለውንም ሌሎችንም አይተናል በሚቀጥሉት ሁለት ቪዲዮዎች ስለ እድስ ሰጪ ናሙና እናያለን በመጨረሻው ቪዲዮ ደግሞ በእድል ናፋጊ ናሙና ላይ እናወራለን ስለዚህ ቪዲዮ ቁጥር አራት ይቀጥላል አሁን እንደግም የሚለው ሰባት ቪዲዮዎች ናቸው ያሉት በዚህ በመረጃ አሰባሰብ ላይ ወይም ደግሞ በናሙና አወሳሰድ ላይ ስለዚህ ሰባቱንም እንድታየው ነው እድስ ሰጪ ናሙና ክፍል ይቀጥላል በክፍል አራት ውስጥ ክፍል አምስት ደግሞ እድስ ሰጪ ናሙና ክፍሉ ወድም ይቀጥላል እሱን እየጋበዝኳችሁ መልካም ቆይታ ላችኋለሁ